ሰላም ጤና ይስጥልኝ ውድ ተመልካቾቻችን ይህ የኢዚያ የኦንላይን ዜና ነው የኦሮሚያ ክልል ብልጽግና ፓርቲ በክልሉ ባጋጠመው ወቅታዊ ጉዳዮች ላይ ግምገማ ያካሄደ ነው ማህበራዊ ሚዲያ ለሐሳብ ልውውጥ እንጂ ለግጭት መቀስቀሻ መሳሪያነት መዋል እንደሌለበት ተገለጸ ቻይና ሩሲያና ኢራን የ2020 የአሜሪካ ፕሬዝዳንታዊ ምርጫ ላይ ተጽዕኖ ለመፍጠር ያሲሩ ነው ሲል የአሜሪካ የደህንነት መስሪያ ቤት መክሰሱ ተነገረ ከለተ ቀዳሚ የኢዚያ የኦንላይን ዜናዎች ጋር ሀብታሙ አክሊል ቆይታ አድርጋለሁ ወደ ዝርዝር ዘገባው አለፍኩኝ የኦሮሚያ ክልል ብልጽግና ፓርቲ በክልሉ ባጋጠመው ወቅታዊ ጉዳዮች ላይ ግምገማ ያካሄደ ነው ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው እንዳሰፈሩት ግምገማው በክልሉ ያጋጠሙ ወቅታዊ ጉዳዮችን ትኩረት አድርጎ እየተካሄደ ነው በግምገማው ላይ ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የፌደራል ጠቅላይ አቃቤ ሕግ አዳነች አቤቤ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና ሌሎችም የክልሉ ከፍተኛ የሥራ ኃላፊዎች ተገኝተዋል በተመሳሳይ ዜና የብልጽግና ፓርቲ ራሱን በራሱ ያረም የሚሄድበት ጠንካራ ደረጃጀት ለመፍጠር እየሰራ መሆኑን ማስተዋውቀዋል የፓርቲው ማዕከላዊ ቁጥጥርና ኢንስፔክሽን ኮሚሽን ከለውጡ በፊትና በኋላ ያለው ስራን ከስቃሴና በኮሚሽኑ መዋቅር ደረጃጀት ጥናት ላይ በአዳማ እየመከረ ነው በመከክሩ መድረክ ላይ የየክልሉ የቁጥጥርና ኢንስፔክሽን ኮሚሽን አመራሮች በመሳተፍ ላይ ሲሆኑ እስካሁን የተከናወኑ ጥሩ ተሞክሮዎችን በመውሰድ በቀጣይ መስተካከል ባለባቸው ጉዳዮች ላይ ምክክር ያደርጋል ተብሏል በሌላ በኩል የፌደራል ጠቅላይ ሚኒስትር አብይ አህመድ የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች ማህበር አኖካ ለኦሎምፒክ ስፖርት እድገት ድጋፍ ላደረጉ መሪዎችና ታዋቂ ሰዎች የሚሰጠውን ሽልማት አሸናፊ መሆናቸው ተገልጿል ጠቅላይ ሚኒስትሩ ለዚህ በአፍሪካ በስፖርቱ ዘርፍ ከፍተኛ ለሆነው ሽልማት የበቁት ለኢትዮጵያ ስፖርትና ለኦሎምፒክ ንቅናቄ ባበረከቱት አስተዋጽኦ መሆኑን ነው አኖካ የገለጸው ማህበሩ ሽልማቱን በቀጣይ በሚመረጥ ቦታና ጊዜ እንደሚበረከትላቸውም አስታውቋል ማህበራዊ ሚዲያ ለሐሳብ ልውውጥ እንጂ ለግጭት መቀስቀሻ መሳሪያነት መዋል እንደሌለበት ተገለጸ። የማህበራዊ ሚዲያ አጠቃቀማችን የተመጠነ ባህል ወግና እሴቶቻችንን ከግምት ያስገባ ሊሆን እንደሚገባው ዳዊት እውነቴ ከስነ ልቦና ባለሙያ ጋር ባደረገው ቆይታ ላይ ተነስተዋል ተጨማሪውን እንሆ ማህበራዊ ሚዲያ በአግባቡ ለሚጠቀሙበት ከፍተኛ ጥቅም የሚሰጠውን ያህል ለኩ ያላማ ማስፈጸሚያ ካዋሉት ኪሳራው የከፋ እንደሆነ ሰሞኑን በአንዳንድ የኦሮሚያ አካባቢዎች የተከሰቱትን ጥፋቶች ማየቱ በቂ ነው። እውቀትና ክህሎትን ሊያሳድጉ የሚችሉ መጽሐፍትን በማህበራዊ ሚዲያ አዘጋጅነት በቀላሉና በቅናሽ ዋጋ ለማግኘትና የተለያዩ ሐሳቦችን ለማንሸራሸር እንደሚቻል የሚናገሩት የስነ ልቦና ባለሙያ ሰናይ ታይለ ሚካኤል ማህበራዊ ሚዲያ ለኩ ያላማ ከተጠቀምንበት ውጤቱ በተቀራኒው ሊገለጽ እንደሚችል ያነሳሉ። ምንም አደራ ምለው ለወጣቱ ጊዜ ትልቅ ሀብት ነው ወጣትነት ትልቅ ኃይልና ሀብት ነው እዚህ ነገር ላይ ትኩረት አድርጎ የሚጠቅመንን ነገር ላይ እናተኩር ህይወታችንን የሚለውጥ ማንኛችንን በተሰማራንበት እኮ የሙያ መስክ እዛ ውስጥ ገብተን ጎግል ብናደርግ በጣም ብዙ እውቀት እናገኛለንና እውቀታችንን አመለካከታችንን የሚያሳድግ ከሌሎች ሰዎች ልምድ ተሞክሮ የምንካፈልበት በቃ እንደ ላይብረሪ የሀገራችንን በጎና ጠቃሚ ገጽታ የምናሳይበት ሀገራችን ያው ህዝቡ ወጣቱ የሚጎለብትበት ነገር እናድርግ። አስተያየታቸው ለኢዚያ የሰጡ ወጣቶች በበኩላቸው ማህበራዊ ሚዲያ በርካታ ጠቀሜታዎች ቢኖሩትም ያንዳንድ ወጣቶች የማህበራዊ ሚዲያ አጠቃቀም የተለያዩ ግጭቶችን የሚቀሰቅሱ እንደሆነ ታዝበናል ብለዋል። ሶሻል ሚዲያ ጥቅሙ ነው የሚበልጠው ነገር ግን ያው አጠቃቀማችን ይወስናል። እንደሚታወቀው በአሁን ሰዓት ወጣቱ በተለይም ወጣቱ ሚስ ኢንፎርሜሽን እየተጠቀመ ነው ይያስባሉ በግሌ ምክንያቱም ጠቃሚ የሆኑ ነገሮች ሰርች ያደረገ ራሱን በተለያዩ ዕቀቶች ቢውልድ ቢያደርግ የተሻለ ነው ይያምናሉ። ነገር ግን ያው እንዳጋጣሚ ሆኖ እንደ ዓለም ተደልም ሆኖ በአግባቡ እየተጠቀምንበት አይደለም። ያው እንደሚታወቀው የተለያዩ ቤር ተኮር ነገሮች አሉ የተለያዩ ቤርን ከቤር ያማኑት ተኮር ነገሮች አሉና እነዚህ ነገሮች እየተጠቀመበት ነውና በአግባቡ እየተጠቀመ አይደለም ብያምናለሁ። አክቹሊ ከኛ አገር ላይ በጣም የሚያሳዝነው ነገር ኢንተርኔት ቢዝነስ አለመድንም ኦንላይን ላይ ለምሳሌ ሌሎችን ብትወስድ ሌሎች አውሮፓ እና ግሪክ እና ግብጽ ብዙዎች ኢንተርኔት ላይ ቢዝነስ ነው የሚጠቀሙት። አው ፌስቡክን ወደ ቢዝነስ ነው የሚቀሩት ለራሳቸው የሴልስ ስራ ኦንላይን ላይ ያሉ ቢዝነሶች ሌሎች በጣም ብዙ ሊጠቅሙ የሚችሉ ነገሮች ነው የሚሰራው። ከኛ ሀገር ላይ ደግሞ ስታዩ በጣም ብዙ ጊዜ አንደኛ ፎቶ ምናምን ፖስት ተደርጎ ላይክ ሼር መደረግ ወይ ደግሞ የሆነን አካባቢ የሌለ ነገር ነው ብዙ ጊዜ የሚወራው። የምንፈልገው መልእክት በመልካም ጎኑ ብናስተላልፍ ሶሻል ሚዲያ ጠቃሚ ነው። አላስፈላጊ ከሆነ ደግሞ ጎጂነቱ ያመዝናል። ስለዚህ ሶሻል ሚዲያን ስናስበው በቃ ለመልካምነት እንየው። ሰውን ከሰው ከመጋጨት ከቤተሰብ ጀምሮ እያጋጨንበት ነው። አገር ከአገር ክልል ከክልል እያጋጨንበት ስለሆነ ይሄንን አጠቃቀማችን ሁላችንም እንመዝነው ነው። ማህበራዊ ሚዲያ የተፈጠረው ለበጎ አላማ በመሆኑ አጠቃቀማችን ውጤት ሊያመጣ በሚችል መልኩ ልንገለገልበት ይገባል ያሉት ወጣቶቹ ሐሰተኛ መረጃዎችን እንዳይሰራጩ መንግስት ቁጥጥር ሊያደርግ እንደሚገባ ተቆመዋል። ሁለት አይነት መልከታ ነው። ለጥሩ ነገርም ይጣቀማሉ ለመጥፎም ይጣቀማሉ።
በተለይ አሁን ሰሞኑን ወይ የተለያዩ እዚ ሁለት ሶስት አመታት ውስጥ ያያናቸው ችግሮች የመጡት ደግሞ በማህበራዊ ሚዲያ ምክንያት በአጋጣሚ ነው። መምህር ነኝ። እንደ መምህር ደግሞ እኛ ማህበራዊ ሚዲያ የምንጠቀመው ተማሪዎቻችን ለማስተማሪያ። ከዛ በዘለለ ግን አንዳንድ ጊዜ በአብዛኛው ሰው ማህበራዊ ሚዲያ የሚጠቀመው ግጭቶች ለመከስከስ፣ የብሔር የሃይማኖት እንደዚህ ተፈጠረ እንደዚህ ተፈጠረ። በቅርቡ እንኳን አዲስ አበባ ላይ በነበረው ሀዘን ምክንያት የተፈጠሩትን ቀውሶች አይተናል። ሁላችንም ኃላፊነታችንን በአግባቡ ከተወጣን የሚጠቅመንን ነገር ጋዘር እያደረግን ኢንፎርሜሽን ለሚመለከታቸው ሰዎች ትክክለኛ የሆነ መረጃዎችን ብንለዋወጥበት የተሻለ ነው ብዬ አስባለሁ። ከግለሰብ ባለፈ ደግሞ መንግስትም ይህንን ነገር መቆጣጠር ይኖርበታል ብዬ አምናለሁ። ለምሳሌ ሚስኢንፎርሜሽን ሼር የሚያደርጉ ሰዎችን ያላግባብ ሚዲያን ሶሻል ሚዲያን ያላግባብ የሚጠቀሙ ሰዎች ላይ እርምጃና አግባብነት ያለው አካሄድ መወሰድ አለበት ብዬ አምናለሁ። መንግስት ደግሞ እንደ ሌሎች ማገድም ካለበት ማገድ ቢቻል መከልከል ቢቻል ወይም ደግሞ እነዚህ አይነት የሚዲያ አጠቃቀም ችግሮች የሚያሳዩ ሰው ላይ ከበድ ያለ ሲሪየስ እርምጃዎችን ቢወስድ እኛም እንደ መምህር እንደ ወጣትም ደግሞ ለመማርም ወጣቱ በዚህ ነገር ላይ ቢጠነቀቅ የኢንተርኔት አጠቃቀምና የኢንተርኔት ቢዝነስ ላይ አቲቲዩድ ሊኖረን ይገባል። አርቲስት ከባለሙያዎች አሉ። ሶሻል ሚዲያ ምን ያህል ፕሮፊቴብል ነው፣ ምን ያህል አዋጭ ነው፣ ምን ያህል የማያዋጣ ነገር አለው፣ ምን ያህል ሳይድ ኢፌክት አለው፣ ምን ያህል ደግሞ ጥሩ ጎን አለው የሚለውን ነገር አርቲስት ሰው ሊያውቀው ይገባል። እንደዚህ በሚዲያም በሬዲዮም በተለያዩ ነገሮች ሶሻል ሚዲያ ዲቨሎፕ ሊደረግ ይገባል፣ ወደ ቢዝነስ ሊቀየር ይገባል፣ ሰውም አቲቲዩዱ ሊቀየር ይገባል። አርቲስት መልካም ነገሮችን ልታይበት ይገባል። ሶሻል ሚዲያ እኮ ለስራ መስክ ይሆናል። ሶሻል ሚዲያ ጥሩ ግንኙነት ለመፍጠር ይሆናል። ሶሻል ሚዲያ የሚያስፈልገው ነገር መልካምነት አለው። ግን አብዛኛው እየታየ ያለው ምንድነው? አላስፈላጊ ውዥንብር መፍጠሪያ እየሆነ ነው ያለው። የማህበራዊ ሚዲያ አጠቃቀማችን የተመጠነ ባህል ወግና ሴቶቻችን በተከተለ መልኩ ለውጥ ሊያመጣ ተደርገው ሊሸሻል እንደሚገባው የስነ ልቦና ባለሙያ ያምናሉ። ስንጠቀመው ደግሞ እኛ ሀገራችን በጣም የተለያዩ ብሔር ብሔረሰቦች አሏት። በጣም ብዙ ሀብቶች አሉን። በጣም ብዙ ሊታዩ የሚገቡ እሴቶች አሉን እና እነዛ ነገሮች ላይ ያተኮረ አይደለም። ልብ ብለህ ከሆነ በጣም በቃ ብሔር ላይ፣ ሃይማኖት ላይ፣ ዘረኝነት ላይ፣ አድሎ ላይ መሆን የሌለበት ነገር ነው። አሁንም በፌስቡክ በተለያየ የማህበራዊ ድረ ገጾች እየተደረጉ ያሉትና አሁንም ዋጋ እየከፈልንበት ያለው ማለት ነው። ስለዚህ ይሄ ማህበራዊ ድረ ገጾች የእኛን ባህሎቻችን፣ እሴቶቻችን፣ ልዩነታችን እኮ ውበት ነው። ልዩነታችንን ለውበት ነው መጠቀም ያለብንና እነዛን ነገሮች የሚያሳዩ መሆን አለባቸው። አገርን ለመገንባት በስነ ምግባር የታነጸ ትውልድ መፍጠር ይገባል ያሉት ባለሙያዋ በተለይ ወላጆች፣ ማህበረሰቡ፣ ትምህርት ቤቶችና የሃይማኖት ተቋማት ከፍተኛ ድርሻ እንዳላቸው ተናግረዋል። ቻይና፣ ሩሲያና ኢራን የ2020ው የአሜሪካ ፕሬዝዳንታዊ ምርጫ ላይ ተጽዕኖ ለመፍጠር እያሴሩ ነው ሲል የአሜሪካ የደህንነት መስሪያ ቤት መክሰሱ ተነገረ። የአሜሪካ የደህንነት መስሪያ ቤት ዋና ኃላፊ ባወጡት ማስጠንቀቂያ አዘል መረጃ ሶስቱ ሀገራትና ሌሎችም በ2020ው የአሜሪካ ፕሬዝዳንታዊ ምርጫ ላይ ተጽዕኖ ለማሳደር እያሴሩ መሆኑን ተናግረዋል። እነዚህ የውጭ ኃይሎች በምርጫ ሂደቱ የማጭበርበር ድርጊት እንዲፈጠር በግልጽና በስውር ብዙ ተግባራት እየፈጸሙ መሆኑንም ደርሼበታለሁ ነው ያለው መስሪያ ቤቱ። በተለይም ቻይና ፕሬዝዳንት ዶናልድ ትራምፕ ዳግም እንዳይመረጡ ትፈልጋለች፣ ሩሲያ ደግሞ የዲሞክራት እጩ ጆ ባይደን እንዲሸነፉ ምኞቷ ነው ብሏል። ኢራን የአሜሪካን የዲሞክራሲ ተቋማትን ለማዳከም እየጣረች ነው ያለው መስሪያ ቤቱ በምርጫ ወቅት በሚሰራጩ ሐሰተኛ መረጃዎች ተጠቅማ ሀገሪቱን ለመከፋፈል ማቀዷን ጠቁመዋል። የደህንነት መስሪያ ቤቱ ዋና ዳይሬክተር ዊሊያም ኤቫኒና በመረጃቸው ሩሲያ በ2016ቱ የአሜሪካ ምርጫ ጣልቃ ገብታ ነበር ሲሉም ወቅሰዋል። ፕሬዚዳንት ዶናልድ ትራምፕ ስለ ውጭ ኃይሎች ጣልቃ ገብነት ተጠይቀው ሩሲያ በምርጫው እጇ ልታስገባ እንደምትችል ገልጸው ሆኖም እርሳቸውን ዳግም ለማስመረጥ ትፈልጋለች የሚለውን መረጃ አስተባብለዋል። ፕሬዚዳንቱ አክለውም ምርጫው ከመጭበርበር እንዲድን ከተፈለገ የሚካሄድበት ጊዜ እንዲራዘም ሀሳብ መሰንዘራቸውም ይታወሳል። ሆኖም ከራሳቸው የሪፐብሊካን ፓርቲ አባላት ጭምር ተቃውሞ አጋጥሟቸዋል ሲል የዘገበው ቢቢሲ ነው። የእለቱ የኢዜአ የኦንላይን ዜናዎች ጋር ቆይታ ያደረኩት ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።